ሬዚስታንስ ብዙ እንግዲህ የሚያጠናጥነው ስለ ቮልቴጅ ከረንትና ሬዚስታንስ ላይ ነው ያለው ስለዚህ ይሄን ነገር እንዴት እናውቃለን እንሰራለን የሚለውን ነገር በደንብ አጥራችሁ ማወቅ አለባችሁ ይሄኛው ግዴታ ነው አጣጣ ብዙ ጊዜ ፈተና ላይ የሚመጣ አንዱ ስለሆነ ጥያቄ ስለሆነ እንደዚህ አይነት ነገሮችን በደንብ አጥራችሁ ያዙ ቮልቴጅ አለ ከረንት አለ ሬዚስታንስ አለ ስለዚህ እነዚህ ሶስቱ ሲምቦል አላቸው ኢንስትሩመንት አላቸው ኤስአይ ዩኒት አላቸው ስለዚህ የቮልቴጅ ሲምቦሉ ምንድነው ቪ ኮርስ እሺ የከረንት ሲምቦሉ ምንድነው ሲ እሺ የሬዚስታንስ ሲምቦሉ ምንድነው አር ኮርስ እሺ የቮልቴጅ ኢንስትሩመንት ምንድነው የቮልቴጅ ኢንስትሩመንት ምን ይያቸዋለሁ ቮልት ቮልት ሜተር እሺ የከረንት ኢንስትሩመንት ምንድነው የከረንት ኢንስትሩመንቱ ትናንትና አየን አም ሜተር የሬዚስታንስ ኢንስትሩመንት ማን ነው የሬዚስታንስ ኢንስትሩመንት ምንድነው እሱ ኦም ስለዚህ የሬዚስታንስ ኢንስትሩመንት ምንድነው እሱ ኦም ሜተር የከረንት ኢንስትሩመንቱ አም ሜተር የቮልቴጅ ኢንስትሩመንቱ ቮልት ሜተር ይሄንን ነው እየቀያየሩ ብዙ ጊዜ ይመጣል ስለዚህ ይሄንን ነው በደንብ ያለው ኢንስትሩመንታቸው ይጠይቃሉ ኢንስትሩመንቱ ምንድነው የቪ ኢንስትሩመንቱ ምንድነው የሲ ኢንስትሩመንቱ ምንድነው የአር ኢንስትሩመንቱ ምንድነው ነው ነገር በደንብ ያዙት እሺ ሌላው ኤስ አይነት አለ ኤስ አይነት የቮልቴጅ ኤስ አይነቱ ምንድነው ኤስ አይነት የቮልቴጅ ኤስ አይነት ይሄንን ነው ማለት ተመሳሳይ ሲምቦልም ቪ ነው ኤስ አይነቱም ቪ ነው የምን የቮልቴጅ የከረንት ኤስ አይነቱ ምንድነው እሱ ኤ የሬዚስታንስ ኤስ አይነቱ ምንድነው እሱ ኦም እንደሌላ ሲምቦል ነው ያለው ስለዚህ የሬዚስታንስ ኤስአይ ዩኒቱ ኦም ይሄ ሲምቦል ብዙን ጊዜ በዲጂታል መልቲሜትር ላይ በአናሎግ በነገራችን ላይ መልቲሜትር በሁለት ይከፈላል እሱም እና ያለበት መልቲሜትር በሁለት ይከፈላል አናሎግ መልቲሜትር እና ዲጂታል መልቲሜትር ብለን ከፍለዋል ስለዚህ ይሄ ሲምቦል ያለበት ምንድነው እሱ ሬዚስታንስ ነው ማለትም ኦም ሜትር ነው ማለት ነው ይሄ ሲምቦል ያለበት ኤ ያለበት ምንድነው እሱ ኤ ያለበት እኔ ጋር ናችሁ ከረንት ስለዚህ ኤ በሲምቦል ኤ ብሎ ቢመጣበት ምንድነው እሱ ከረንት እንደሆነ እናውቃለን የቮልቴጅ ኦፍ ቪ እንደሆነ እናውቃለን ስለዚህ እነዚህ ማወቅ አለባችሁ እሺ ኤሌክትሪካል ኳንቲቲ እንደ ፊዚካል ኳንቲቲ ይባላሉ ኤሌክትሪካል ኳንቲቲ የምንላቸው እነማን ናቸው ኤሌክትሪካል ኳንቲቲ የምንላቸው እነማን ናቸው ሚነገኝ ጎበዝ ልጅ ኤሌክትሪካል ኳንቲቲ እነማን ናቸው ከኔ ጋር ናቸው እነማን ናቸው resistance
በቃ ነው እነዚህ ናቸው ኳንቲቲ በመልቲሜትር ላይ የሚመጣው ስለዛ ኤሌክትሪካል ኳንቲቲ ባሉት እነዚህ ናቸው ፊዚካል ኳንቲቲ ለማን ናቸው ፊዚካል ኳንቲቲ ለምሳሌ ይሄኛው እንደተነካው ይሄኛው ይሄ ምንድነው የሚባለው ይሄ ምንድነው የሚባለው ምንድነው የሚባለው ሌላው volume mass እነዚህ ፊዚካል ኳንቲቲ ብለን የምንጠራቸው ናቸው ኤሌክትሪካል ኳንቲቲ የሚባሉት እነ ቮልቴጅ እነ ከረንት እነ ሬዚስታንስ ናቸው እነዚህን በደንብ ማወቅ አለብን ይፈጠንኩ ነው ስለዛ እነዚህን በደንብ ማወቅ አለባችሁ ኤሌክትሪካል ኳንቲቲ የሚባሉት እነዚህ ናቸው ሬዚስታንስ ከረንት እና ቮልቴጅ ፊዚካል ኳንቲቲ የሚባሉት ደግሞ ሌንግዝ ዊድዝ ቮሊዩም ማስ እነዚህ ናቸው ማለት ነው ከዛ የነዚህ የሶስቱን ኢንስትሩመንቱን አይተናል ኤስአይ ዩኒቱን አይተናል ሲምቦላቸውን አይተናል ከኔ ጋር ናቸው ስለዛ የቮልቴጅ ኢንስትሩመንት ኤስአይ ዩኒት ምን እንደሆነ እናውቃለን የከረንትም እንደዛው ይሄንን ደጋግሜ የምነግራችሁ ብዙውን ጊዜ የሚያጠነጥነው ኤሌክትሪክ ነገሮች በዚህ ዙሪያ ላይ ቮልቴጅ ከረንት ሬዚስታንስ ከረንት ሲጨምር ሬዚስታንስ ምን ይሆናል ቮልቴጅ ሲጨምር ከረንት ምን ይሆናል የሚለው ነገር ነው ሙሉን በዚህ ላይ የሚያጠነጥነው ስለዛ የምንሰራው ስለ ከቮልቴጅ እና ከረንት ጋር ከሬዚስታንስ ጋር ስለሆነ ይሄንኛው በደንብ ማወቅ አለባችሁ የነዚህ ልዩነታቸው ምሳሌ አሁን ከረንት የከረንት ኢንስትሩመንት ኦም ሊሆን ይችላል አይችልም ቢ ሊሆን ይችላል አይችልም የሬዚስታንስ ሲም ኤስአይ ዩኒት ኤ ሊሆን ይችላል አይችልም ስለዚህ ኦም ነው አጥፋው